ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ዶክተር ሰፎንያስ ቤተሰቦች፣ ዛሬም እንደተለመደው ለባለ ትዳሮች ይጠቅማል ብዬ ያሰብኩትን አንድ ምርጥ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የሚያወራው ሴት ልጅን አስጎንብሶ በኋላ በኩል ግንኙነት ማድረግ የሚሰጣችሁ ደስታ ምን ድረስ እንደሆነ ለማብራራት ትሞክራለሁ። አራት የሚሆኑ ነጥቦችን አነሳለሁ። በጣም አጭር ቪዲዮ ነው ብዬ አስባለሁ የምሰራው። ለቻናላችን አዲስ የሆናችሁ ሰዎች እንደዚህ አይነት ቪዲዮዎች ቻናላችን ስላለ ገብታችሁ ብታዩ ትማሩበታላችሁ፣ ይጠቅማችኋል ብለን እናስባለን። ወደ ዛሬው ጉዳይ በቀጥታ እንግባ። አሁን በሀገራችን ውስጥ በጣም እየተለመደና እየተወደደ ያለው ሴት ልጅን አስጎንብሶ ግንኙነት ማድረግ በብዙ ፍቅረኛሞች፣ በባለትዳሮች እንዲሁም በወንዶችም በሴቶችም መካከል በጣም ተወዳጅ እንደሆነ ይነገራል። ይሄ ነገር ለምንድነው ተወዳጅ የሆነው ካላችሁ አንድ አራት ነጥቦችን አንስተን ነው የምናየው። የመጀመሪያው ነጥብ ሴት ልጅ በተፈጥሮዋ በሰውነቷ ውስጥ ብልቱ አካባቢ ላይ ማለት ነው ብዙ ስፖቶች አሉ፣ የተለያዩ ቦታዎች አሉ። እነሱ ቦታዎች ላይ ሴት ልጅን ወደ እርካታ ለማድረስ የሚረዳውና ዋነኛው ቦታ ጂ ስፖት ይባላል። እሱኛው ስፖት የሚገኘው የሴት ልጅ ከእምብርቷ ግማሽ ሰንዝር ያህል ተጠግተን በውስጠኛው ሳይድ በኩል ነው ያለው እና ይህ ዶጊ ስታይል የሚለውን ፖዚሽን በምንጠቀምበት ሰዓት የመጀመሪያው ጂ ስፖቱን በቀላሉ ስቲሙሌት ማድረግ ይቻላል። እርካታ ላይ ለመድረስ ሴቶች በወንዱ ልጅ ብልት ጂ ስፖቱ በደንብ ተደርጎ መታሸት ስለሚፈልግ ውስጥ ላይ ማለት ነው። ሴት ልጅ በምታጎነብስ ሰዓት ደረቷ አልጋው ላይ በጣም ልጥፍ በሚልበት ሰዓት ሆዷ አካባቢ ያለው የውስጠኛው የብልቷ ክፍል ወደ ውጨኛው የብልቷ አካባቢ ላይ ስለሚወጣ የወንዱ ብልት ምንም እንኳን አጭር እንኳን ቢሆን እሱን ቦታ በደንብ አድርጎ ማሸት ስለሚችል ሴቷን ወደ እርካታ በቀላሉ ማድረስ ይችላል እና ለዚህ በሴቶች ዘንድ በጣም ተወዳጅ ነው። ወንዶችም ይሄኛውን ፖዚሽን በሚያደርጉ ሰዓት ሙሉ የሰውነቷን ቅርጽ ከላይ በኩል ሆኖ ስለሚያዩትና ሁሉንም አክሽን ወገቧን በመያዝ በመቆጣጠር የሚፈጽሙት አይነት ግንኙነት ስለሆነ በጣም በጣም ደስ የሚል የግንኙነት ፖዚሽን ነው። ሁለተኛው መነሳት ያለበት ሴት ልጅን አስጎንብሶ ግንኙነት ከማድረግ ጋር ማለት ነው። ይሄ ሁለተኛው ጥቅሙ ብዙ ጊዜ ሰዎች አናል ሴክስ ወይም ደግሞ በመቀመጫ በኩል የሚደረጉ ወሲብ ላይ ሱስ እየሆነባቸውና እየተጠመዱ የሚመጡ ወንዶች አሉ። ብዙ ጊዜ እሱን ሱስ ለመተው ለሚፈልጉ ወንዶች ተቀራራቢ ስለሆነ በተፈጥሮ የሴት ልጅ ብልት እና መቀመጫዋ በምታጎነብስ ሰዓት ኦልሞስት ሁሉም ስለሚቀራረብ በብልቷ በኩል ግንኙነት በሚፈጽም ሰዓት ሌላኛውን አናል ሴክስ በመርሳት የተሻለ ወሲባዊ ስሜትን ለማጣጣም በጀርባ በኩል ይረዳዋል። ሶስተኛውና እውነት ላይ መስላችሁ የሚችለው ይሄ ግንኙነት ብዙ ጊዜ መደረግ ያለበት ለባለትዳሮች ነው። ከዚህ በፊት ቪዲዮም እንደሰራውበት ብዙ ጊዜ ግንኙነት ሲያደርጉ ሰዎች እርግዝና ላይ ከሰት የሚችልባቸውን ኮንዲሽኖች አይተናል። ይሄ ፖዚሽን ግን ከሌላው ለየት የሚያደርገው ወንዱ ልጅ የዘር ፍሬውን በሚለቅ ሰዓት በቀጥታ ወደ ማህፀኗ ውስጥ ሄዶ እንቁላል የመስበር ቻንሱ ከዛኛው በእጥፍ ያህል ይጨምራል። የሴቷ ልጅ ከወገብ በታች ያለው ፓርት ከፍ በማለቱና ከወገብ በላይ ያለው ፓርት ደግሞ በጣም አልጋው ላይ በመለጠፉ ምክንያት ወደታች ስለሆነ የዘር ፍሬውን የሚለቀው በቀጥታ እንቁላል ለመስበርና እርግዝናን ለመፍጠር የተሻለ እድል አለው። አራተኛውና የመጨረሻው ወንዶች ከምንም ነገር በላይ የሚወዱት ነው። ይህ ስላችሁ ለምንድን ነው? የሴቷን ልጅ የሰውነት ክፍል ከጀርባ በኩል ሆኖ ቅርጿን በደንብ አድርጎ እያየ መቀመጫው አካባቢ ያሉትንም ነገሮች እየነካካ እንደልቡ ለመጫወት እንዲመቸው ከምን አንጻር እንደሆነም ወንዶቹ ስፔሻሊ ላያውቁት ይችላሉ፣ ግን እጅግ በጣም ይወዱታል። ያው እንደሚታወቀው አለማችን ላይ ብዙ ሰዎች 42 አይነት የወሲብ ፖዚሽኖች አሉ ብሎ የሚያወሩም አሉ፣ 10ም 7ም ብሎ የሚያነሷሉ። ከሁሉም ውስጥ ግን የትኛውን ትወዳላችሁ ብትሏቸው ወንዶች ስፔሻሊ ዶጊ ስታይል ነው የሚመርጡት፣ በጀርባ በኩል የሚደረገውን ወሲብ ነው። ይህን በተፈጥሮ የሚወዱት አይነት ፖዚሽን ነው። ለዛም ነው እንስሳቶች ምንም አይነት የማገናዘብ ችሎታም ሳይኖራቸው በዛ በኩል ግንኙነት የሚያደርጉት። ደስታው ከየትኛውም የፖዚሽን አይነት ምቹና ለወንድ ልጅ ደግሞ ይበልጥ ደስታን የሚሰጥ አይነት ፖዚሽን ነው። ሴቶች፣ ወንዶች በእናንተ ቁጥጥር ስር እንዲሆኑ ከፈለጋችሁ በዚህኛው ፖዚሽን ከወንዶች ጋር ግንኙነት ካደረጋችሁ ሌላ የትም ቦታ አይሄዱም እላለሁኝ። ለዛሬ ያስኩላችሁ አጠር ያለ ቪዲዮ ነበረ። ዶክተር ሶፎንያስ ነበርኩ። በሌላ ቪዲዮ ተመልሼ እመጣለሁ። ደህና ሁኑ።